ሰላም እንዴት ናችሁ ተማሪዎች? እስቲ በዛሬው ትምህርታችን formulas of diatomic elements formulas of diatomic elements እንይ። ባለ ሁለት አተም ኤሌመንቶች ቀመር እንይ። ይሄንን ከማያታችን በፊት እስቲ molecules ምን ማለት እንደሆነ መጀመሪያ ስለ molecule እንይ። molecule of an element is an atom or a group of atoms that exist freely in nature. ይሄ ማለት የኤሌመንቶች molecule ማለት የአተሞች ወይም የአተሞች ስብስብ አንድ ላይ ሞለኪውል ተብሎ ይጠራል። ለምሳሌ እስቲ ሃይድሮጂን አተም እና ሃይድሮጂን ሞለኪውልን እንይ። ሞለኪውሎች የአተሞች ስብስብ ነው ካልን አተሞችን እንይ መጀመሪያ። ይሄ ሃይድሮጂን አተም፣ ሃይድሮጂን አተም አንድ ሃይድሮጂን ማለት ነው። ሃይድሮጂን ሞለኪውል ሲሆን ሁለት ሃይድሮጂን። አሁን እዚህ ላይ የሃይድሮጂን አተሞች አንድ ላይ ሃይድሮጂን ሞለኪውል ይሰጡናል ማለት ነው። ስለዚህ ሃይድሮጂን ሞለኪውል የሃይድሮጂን አተም ስብስብ ነው ማለት ነው። ናይትሮጂን አተም አንድ ናይትሮጂን ብቻ። ናይትሮጂን ሞለኪውል ስንል ሁለት ናይትሮጂኖች ወይም የናይትሮጂን ሞለኪውል የናይትሮጂን አተሞች ስብስብ ነው ማለት ነው። ናይትሮጂን ሞለኪውል የናይትሮጂን አተሞች ስብስብ ነው ማለት ነው። በዚህ መልኩ ሞለኪውል እና አተም ማለት ምን ማለት እንደሆነ መለየት እንችላለን። አተም አንድ፣ ሞለኪውል አንድ እና ከዚያ በላይ ሊሆን ይችላል። ስለዚህ ሞለኪውል ማለት የአተሞች ስብስብ ነው ማለት ነው። ስለዚህ በዚህ መሰረት አተሞችን ሞኖ አቶሚክ ሞለኪውል ይቀጣ። በዚህ መሰረት ሞለኪውሎችን ሞኖ አቶሚክ ሞለኪውል፣ ዳያቶሚክ ሞለኪውል እና ፖሊ አቶሚክ ሞለኪውል ብለን ከፋፍለን ማየት እንችላለን። በዚህ መሰረት ኤሌመንቶች ወይም ንጥረ ነገሮች ሞኖ አቶሚክ ባለ አንድ አተም፣ ዳያቶሚክ ባለ ሁለት አተም እና ፖሊ አቶሚክ ወይም ባለ ብዙ አቶሚክ ሆኖ ሊገኙ ይችላሉ። ኤሌመንቶችን በዚህ በሶስቱ መልክ ማግኘት እንችላለን፣ ሞኖ አቶሚክ፣ ዳያቶሚክ እና ፖሊ አቶሚክ። ሞኖ የምንለው አንድ አተም ብቻ ሲሆን ዳያቶሚክ ሁለት አተም ሲሆን ፖሊአቶሚክ ሁለት እና ከዚያ በላይ ባለ ብዙ አቶሚክ ብለን ማየት እንችላለን። ለምሳሌ ሞኖ አቶሚክ ሆኖ የሚገኙ ኤሌመንቶች ሂሊየም፣ ኒየን፣ አርገን፣ ክሪፕተን እና ዚነን። እነዚህ በአጠቃላይ ኖብል ጋስስ ይባላል ወይም ኢነርት ጋስስ ይባላል። ምክንያቱም ከማንኛውም ኤሌመንት ጋር ወይም ከራሳቸው ጋር ሞለኪውል መስራት ስለማይችሉ ሞኖ አቶሚክ ናቸው ማለት። ከነዚህ ውጪ ማንኛውም ኤሌመንት ፔሪዮዲክ ቴብል ላይ ያለው ማንኛውም ንጥረ ነገር በሞኖ አቶሚክ መልክ አይገኝም። በሞኖ አቶሚክ መልክ የሚገኙት እነዚህ ሂሊየም፣ ኒየን፣ አርገን፣ ክሪፕተንና ዚነን ወይም ኖብል ጋሶች ናቸው። ባለ ሁለት አተሞች ወይም ዳያቶሚክ ሞለኪውል በሁለት ፎርም ሁለት አተሞች ነው የሚገኙት፣ ሃይድሮጂን፣ ናይትሮጂን፣ ኦክሲጂን፣ ክሎሪን፣ ብሮሚን፣ አዮድ ማአት ማለት እንችላለን። በተለይ ከነዚህ ውጪ ከኖብል ጋሶቹ ውጪ ማንኛውም ኤሌመንት በዳያቶሚክ መልክ ሊገኝ ይችላል። በፖሊ አቶሚክ መልክ የሚገኙ ወይም ባለ ብዙ አተሞች የምንላቸው ለምሳሌ ፎስፈረስ በዚህ መልኩ ሊገኝ ይችላል። ሳልፈር በዚህ መልኩ፣ ኦዞን ኦክሲጂን ሶስት ሲሆን ኦዞን እንላለን፣ ሁለት ሲሆን ኦክሲጂን እንላለን። ስለዚህ በዚህ መልኩ የሚገኙ የተወሰኑ ኤሌመንቶች አሉ ማለት ባለ ብዙ አተሞች። እነዚህ ሞኖ አቶሚክ ወይም ባለ አንድ አተም ኖብል ጋሶች ናቸው፣ ሂሊየም፣ ኒየን፣ አርጎን፣ ክሪፕተን፣ ዚኖን እና ራደን ናቸው። እነሱ ኬሚካል ፎርሙላቸው ሂሊየም ኤች ኢ ኤን ኢ ለኒዮን፣ አርጎን ለአርገን ኤ አር፣ ክሪፕቶን ኬአር፣ ዚነን ኤክስኢ እና ራደን አርኤንኤ ናቸው። እነዚህ መግቢያ ላይ እንዳየነው ኬሚካል ፎርሙላ ናቸው። በአጠቃላይ ሞኖ አቶሚክ የሚባሉት ከማንኛውም ከራሳቸው ጋር ምንም ቦንድ የማይፈጥሩ ወይም ምንም ሪያክሽን የማይፈጥሩ ብቻቸውን የሚገኙ ናቸው። ከእነዚህ ውጪ ሌሎቹ በዳያቶሚክ ወይም በፖሊ አቶሚክ መልክ ይገኛሉ። እስቲ ዳያቶሚክ ኤሌመንት የሆኑት ወይም ዳያቶሚክ የሆኑ ኤሌመንቶችን ከብዙዎቹ የተወሰኑትን እናያቸው። ለምሳሌ ሃይድሮጂን
ሲምቦሉ ኤች ነው ዳያቶሚክ ሲሆን ባለ ሁለት አተም ሲሆን ኤች 2 ይሆናል ከዚህ ከስር የምታዩት ሳብስክሪፕት የሚባል ሞለኪውል መሆኑን ያሳየናል ሁለት ሃይድሮጂን አተሞች አንድ ላይ ሆነው ባለ ሁለት አተም ኤሌመንት ወይ ሞለኪውል ፈጠሩ ማለት ነው ናይትሮጂን ኤሌመንት ሲምቦሉ ኤን ነው ዳያቶሚክ ሞለኪውል ሲሆን ኤን 2 ይሆናል ኦክሲጂን ሲምቦሉ ኦ ነው ኦቶ ይሆናል ዳያቶሚክ ሞለኪውል ሲሆን ፍሎሪን ኤፍ ነው ዳያቶሚክ ሲሆን ኤፍ 2 እዚህ ጋር የምታዩት ሁለት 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 ዳያቶሚክ መሆኑን ያሳያል ዳይ ማለት ግሪክ ወርድ ሁለት ማለት አተም ባለ ሁለት አተም እነዚህ አጠቃላይ ካሉት ኤሌመንቶች ለምሳሌ ያክል ነው የተወሰኑትን ያየናቸው አጠቃላይ ፔሪዮዲክ ቴብል ላይ ያሉት ቅድም ካየናቸው ሞኖ አቶሚክ ኤሌመንቶች ውጪ አብዛኞቹ ዳያቶሚክ ሞለኪውልን ይሰራሉ የተወሰኑት ደግሞ ፖሊ አቶሚክ ይሆናሉ ማለት ነው ዳይ ማለት ሁለት ማለት ነው ሁለት አተሞች አንድ ላይ ሲሆኑ ዳያቶሚክ ሞለኪውል ሁለት ተመሳሳይ አተሞች ዳያቶሚክ ሞለኪውል እና ኤሌመንቶቹ ዳያቶሚክ ኤሌመንት ይባላሉ ምክንያቱም ያንዳንዱ አተም ወይም ሁለት አተሞች አንድ ላይ ተጣምረው ባለ ሁለት አቶሚክ ሞለኪውል ይፈጥራሉ ሶስተኛ ባለ ብዙ አቶሚክ የሆኑ ኤሌመንቶች እነዚህ ፖሊ አቶሚክ ባለ ብዙ ለምሳሌ ፎስፈረስ በ P4 ፎርም ይገኛል ሰልፈር በS8 ፎርም ኦዞን O3 እነዚህ ሶስት እና ከዚያ በላይ የሆኑ ተመሳሳይ ኤሌመንቶች አንድ ላይ ሲሆኑ ፖሊ አቶሚክ ፖሊ ማለት ብዙ ማለት ነው ሜኒ ግሪክ ወርድ ስለዚህ ኤሌመንቶችን በዚህ ፎርሙ ማለት እንችላለን ማለት ነው ኤሌመንቶቹ ሞኖ አቶሚክ ሊሆኑ ይችላሉ ዳያቶሚክ ወይም ፖሊ አቶሚክ ሊሆኑ ይችላሉ አሁን ባየነው መልክ